ለማንኛውም እየመጣን ነው። እየመጣው ነው። የዚህ ቤት ባለቤት አንቺ ትሆኛለሽ ማለት ተስፋ መቁረጥ እኮ አይደለም እናት አለ። ዝም በል ባክ ዝም በል ዝም በል አንተ እርምጥምጥ። የትኛው የሰው እንባ ነው የሚያሳደደኝ አንተ? ስለምንድን ነው የምታወራው? ስለ ህይወት ነው ማለት አወዳደቅሽ አጓጉል እንዳይ አፍቃኗ ነገር ከዚህ ከዚያ የጎነጎንኩ ወሬን ስሰልቅ የነበረው አትሳሳት። እኔ ነገር አልጎነጎንኩም። ተጀምሮ እስተሚያልቅ ሰማሁኩ። እኔ እኮ ላንቺ ክብር ብዬ ነው ዝም ያልኩት እንጂ ቡዱን ነው ማፍረጠርጠው። እኔ አየሁትን ማን አይቷል? እኔ ተሸከምኩትን ማን ተሸከመ? ላንቺ ማጀስ አይጨንቀው ላንቺ መጦሪያ ውስጡን ሳይቆሰቆሰው እድሜ ልኩን በውጭ አንቱ እየተባለ ዘመኑን ቆጠረ በቤት ውስጥ እየተሞላቀቀ። እኔ ነኝ ላባይ የማይጨንቀኝ? እኔ ነኝ አባይ መጦሪያ ህሊናይን ማቆሰቆሰኝ? ቢጨንቀህ ማኖሮ መች ባንተ እንዲታዝን ነበር? መች ባንተ እንዲታዝን ነበር? አዎ ከመጣው ጀምሮ አንገቷን አቀርቅራ ባንተ እንደተበከነከነች መስቶ በነጋ ቁጥር እንደ ተብሰከሰከች ነው። አታያቸውም እንዴ ረባቸው ቁልጭ ቁልጭ ሲሉ? አፈር በበላ በራው ደደርኳቸው። ቆንጆ ዶሮ ሰርቼላችኋለሁ። ዶሮ ፍሬኒት አንትዬ እሙ ዶሮ ልንበላ ነው። በይ እኔ ወጡ ላምጣ። ቡናው ናቸው ታይማ አንቺ ቡናውን ኩ ቶሎ ቶሎ ነው ልንበላ ነው። አንተ ደስ አይልሽም እንዴ? አባዬ እንዲህ ስትመረር አይቻ ተለቀም። ሳቋ ጠፍቷል። ለዛዋ ጨዋታዋ ሁሉ ከለዋ ላይ በኗል። ካንተ ይልቅ እኔ ነበርኩ ማሳዝናት። እኔ ነበርኩ የልቧን አልሞላ ብዬ ማስከፋት። የተንቀዠቀዠች ርግብ መሬት ወርዳ በዶሮ ትደፈራለች አለ።
እንዴ ምን አለ ክብርን ብትጠብቅ እድሜ ልክን እንደው ሰለትክ ልትኖር ነው እንደው ዘላለም ዓለምክን እንደሐዘን እንዳስመሰልክ ምኑን ያስመሰልኩት እኔ ነገር መትሬ ቃላት ዘርዝሬ እንዲህ ነው እንዲያ ነው የሚል ዘባዘን ከተረዙ ውስጥ አልገባ ስለሷም ይጨንቅ ከሆነ ለሷም ተታስብ ከሆነ ምላስን ሰብስበ ቃላትን አጥፍተ ወደ መጣበት ተመለስ እፎይ ወላኔ ተቀመጠን ሰዎች ነን አትበጥበጠን ነገር ይላል ለራስሽ ነው ለኔ ነው መታቀርብኝ እህ ላንቺ ነው እንጂ ሽሮ አምቀሽ ስጪኝ አላልሽ እንዴ ለራስሽ ቢዩ ምን ነው ምን ሆንሽ ምን ነው ምን ሆንኩ ያለ ቴጂ ነው መጣ ያለ ቴጂ እንደሆነ ገብቶኛል አቴጂ ዞር በይ አንቺ አለለ እማሙች አትሄጂ እ? ባንቺ ጋር ልትሄጂ ነው አይደል? ባንቺ ጋር አይደለም የሚሄደው። ይልቅ ሰዓቴን አታስረፍጂብኝ ዞር በይልኝ። ያለ ትሄጂ ነው። ምን አገባሽ? የምጠይቀው ሰው አለኝ ዞር በይልኝ። አረቄ ይዘሽ? ባንቺ ጋር ልትሄጂ ነው። ትላንት ማታ ምዩን አየሻት አይደል እንዴ? እሷ ጋር አይደለም የሚሄደው። የልጅሽን አረቄ ይዘሽልኝ ነው ያለ ሰው አለ። እዛ ነው የሚሄደው ዞር በይልኝ። እሺ ቢያንስ የቀረበውን ሽሮ እንኳን በልተሽ ሂጂ። ኦ አንቺ ሂጂ ካልሽ ሂጂ ግቢ ብዬሻል። ሂጂ ግቢ እና ቢ ቆልጧል። ምላስህን ሰብስበህ ወደ መጣህበት ተመለስ። ና ስትለኝ የምመጣ ሲያሻ ሄድ ከዚህ ብለህ መታባረረኝ ትንሽ የቡችልህ ነኝ አይደለም ስራ ነው ጥሩ እስከዛሬ ቃልህን አክብሬ ኖር ያለው ከእንግዲህ በኋላ ግን እንዳታስደብኝ ወንድም አለ አልሄድም ከናቴ ጉያ የትም ንቅንቅ አለ ይደም የስከዛሬው ይበቃኛል ጥሩ ዳፋውን ከቻልከው መንገዶኝ ሀዘን ይሄ ለአንቺ ሰጡት አታውጭም እንዴ? አውጣል ብሉ እስቲ እሷ የዶሮ አጥንት አትወልድም ልክ እንደሞ ብላስቲ ወንድሜ በጣም ነው የሚጣፍጠው
تهون يبتقعد سجاهي راجس تامتة السنت بس صادر كان تغبيني متى تغبي بيجي الشارع. أمي انديت ناش انقدو مالتي انقدو شو لمدو؟ يلمدان أرى يلمدان من هلا بلشنا إيش دينش አሁንም እሱ ነው ምን ሆኖ እንደዚህ የሚጨቀጭቅሽ ታጠር ነበር ማለት አይ እንግዲህ ዶሮአችን እንብላበት ለምን አስር ጊዜ የሚጨቀጭቅ ነው ብለው አንተ ደግሞ መከቲ እስቲ እቺን ቢያት አረ እኔ በቀኝ በጣም የጠቀብኩት አሁን የበላሃትን ስጋ ምን እንደሆነሽ ታውቃታለህ? መቋደሻ ትባላለች። በእኛ ባህል መቋደሻ የሚበላው እማወራና አባወራ ነው። አሁን እናንተ እንደተቋደሳችሁ ለጥብቅ ጉዳይ ፈልግሻለሁ ዳዊ ብለህ ስልክህን አጥፍተህ ተጣፋለ እንዴ? የት ነሽ? ስራ ቦታ እየሄድኩ። እዛው ጠብቂ ይመጣው። እ? የት ስራ ቦታ? ምን ነው ችግር አለው? አይ ችግር የለውም። አንተ የት ነህ? እኔ በዛው መምጣት እችላለሁ ብዬ ነው። መጣው እዛው ጠብቂ። አንተ ሰው ግን በሰላም ነው? ቻው። አረ በእናትሽ ይህን ሰው እያናግሪው። አሁንም እሱ ነው?
ይህ ሰውዬ እንደዚህ መላልሶ ከደወለ ከእሷ የሚፈልገው ነገር አለ። ማለት ሊጠብሳት ፈልጎ? ለአስቸኳይ ጉዳይ ክፍለ ሀገር ሂጅ ነው እንጂ ጉዳዩን ዘንግቼ ወይም ለነገሩ ቸልተኛ ሆኜ አይደለም። አሙስ ከተይ ስልክ ታናገረች። ቶሎ ስለምመለስ አገኘዋለሁ። ተገናኝቶ ማውራቱ እንኳን ያን ያክል የሚለውጠው ነገር ባይኖርም እንደመጣው አገኘዋለሁ። ቸራውን የሚያሳስበኝ መመረቅ አለመመረቅ አይደለም። ለእኔ ትልቁ ቁም ነገር አይምሮዬ ሰላም መሆኑን አለመሆኑ ብቻ ነው። ምን እያረግሽ ነው? አጥንቱን ልሰብር ብዬ ቤቱን እንዳላበላሽ ዘነዘና እኮ ፍለጋ ወጥቼ። የበቅል ጥም አረግሽው እንደ የዶሮ ንግር? አንድ ጥርስ የለኝም። ይህንንስ መች ይሰብራል ብለሽ ነው? አረ እንደው አትቀልጂ። ቡናው ተቀርቶልሻል፣ ይቀዘቅዛል። ግቢ። እሺ። ወዲያዛ የወይራ ጢስሽን ወዲያ በይልኝ። ኮቴ የለም እንዴ? ረዲያ እስቲ አረቄ ቅጅልኝ። ዛሬ ደግሞ ሰላምታ ሜለ ገሚ ሰላም አይደለ? እዚያ ተገኝ። እዚህ ጋር አጠገብ የቁጭ ያልኩሽ ዛሬ ምን ሆነሃል? እንዴት ነው ሰላም አለ እንዴ? ምን ሆነሃል? ምንድን ነው የሆንከው? ብዙ ነገር ነው የሆንኩት። ተቸገርኩ ብለሽ ነው አሁን እሱን ያስጠራሽ? ኧረ ተው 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 ተው፣ ላፌ ለከት ይሁን ይኑር ተው። ቲ እፍ ወይ ብዬ በተቀመጥኩበት እንዲህ አምሰኝ እንዴ? ማን ሆንኩ? ምን ተደረግኩ ነው አሁን አንተ የምትል? ልታደርጉኝ የፈለጋችሁትንማ እናንተ ንገሩኝ እንጂ። ሲመክሩት ለማይሰማ ሲያበሉት ለሚከሳ ለዛም ምክር ለዛም እህል ንሳ ነው እንዴ? እንማከር እኮ ላንተው ነው። ምን ይሁን ብዬ ነው ፊትሽን ያጠቆርኩት? ምን ይሁን ብዬ ነው ቤትሽን ያጎደልኩት? አንተ ሰው በቀኝ አልተነሳህም ልበል? አመሌን ባትለውጡት ጥሩ ነበር። በዚህ እድሜ ተኮራምጄ አንቺ ጋር ቁጭ አልኩት
አንቺን ብዬ መስሎኝ አንቺን ብዬ መስሎኝ ወጎጉን ይዘዋል። አንቺ ስር በዚህ እድሜ የተቆራምጂ እንዲሁ አፈህም ወልተ እንዲህ ስትል አታፍርም? ምን ነው አንተ ሆን ወል ትዳርህ በሞቀ ቤትህን ኑሮህን ባያስክልኝና ከስር የብሄድክ ከቡያ የበወጣህልኝ እንዲህ ደግሞ አንቺን መስሎኝ ይባልልኛል? እኔም ብለ በጣም ጥሩ እንዲህ ነው ነገሩ። እንዴት እንዴት ብትማከሩብኝ ነው እንደዚህ የምትይኝ? ያልዘራሁት በቀለብኝ፣ ዱባ ያልኩት ቅል ሆነብኝ አለ። ወዴት ትሄድ አንተ? አትመለስም እንዴ አንተ? ና ተመለስ። ራስ ጉዳይ የሆነውን የምታቂውን እውነት ንገሪኝ። ምን ልንገርህ? ስለ ወንድሜና ስለምዩ እኔ ምንም አላቅም አልኩህ እኮ ቀለም። ለምንድን ነው የምታስጨንቀኝ? አላምንሽም። በደንብ ታውቂያለሽ። እንዴት አታውቂም? ሆን ብለሽ ስታለምጪ ነው እንጂ። ስለ እነሱ ማወቅ የፈለግከው ምንድን ነው? ስለ ህይወታቸው፣ ስለ ኑሯቸው። ይህን ማወቅ የምትፈልግ ከሆነ መጠየቅ ያለብህ እኔ ነው ወይስ ባል ተብዬ ወንድም? አየሽ፣ ባል ተብዬው አልሽው። ባል አይደለም። አዎ፣ አትወደውም። ቀለም፣ የምታወራውን ታውቀዋለህ? በደንብ አሳምሬ ነው የማውቀው። የያዘ ይዟት፣ የተጫነ ተጭኗት እንጂ እሱን ያገባችው ልቧ ከክም የለለትን ቀልቧ የሚደነግጥለትን ወንድ በደንብ አሳምሬ አውቀዋለሁ። ምን በርሬ የመጣሁት የሙዬ ነገር አሳስቦኝ ነው። ስደውልላት ምንም ድምጿ ትክክል አይደለም። በእኔ ምክንያት ምን አይነት አጣብቂኝ ውስጥ እንደገባች አንቺም ታውቂያለሽ፣ እኔም አውቃለሁ። ሰሞኑን የተፈጠረ ችግር አለ እናት? ያው ታውቂ የለ መላሽ መጥቶ ነበር ቀረርቶን አቅራርቶ ያሻውን ተናግሮ ተመናቅሮ መሄዱ መች ይቀራል? እናት እንደ እውነቱን ንገሪኝ ካልሽ ባንቺ እየሆነ ነው የቻለችው። አይኔ በሆን የአፉን ሲከፍት በዛ በሰጋቱ ራምሽቅሽቅ አናቱን ፈጥርቄው እጅ የለ ፖሊስ የምን ሽሩሩ ነው? አባዬ በጣም ታሳዝነኛለች። ጥያት መጥፋቴ እንደ ግር እሳት ይለበልበኛል። በእኔም በእሱም ህይወት ልቧ ተሰብሯል። ቆርባ በመመንኮሻ እድሜዋ የእሱን ስካር ለማብረድ አንዴ ሽሮ ፍትፍቱን፣ አንዴ ቲማቲም ቁርጡን፣ አንዴ የእሱን ኑሮ ለማቅናት በበኩል ደግሞ ቤቱ ሞቀለት እያለች ስትብሰከሰክ በሀሳብ ስትብከነከን አታሳዝንም? በጣም በጣም ያሳዝናሉ። እንደው እባክሽ እባክሽ ትሁኒ፣ እባክሽ እንደው ከጎኔ ሁኚ። ከጎኔ ሁኚ ማለት የእናቴም ፍላጎት ለመሙላት ከአጠገቤ ሁኚ። እባክሽ እንትሁን እባክሽ። እኔ ምንም አይነት ነገር ውስጥ መግባት አልፈልግም። ምንም ነገር ውስጥ እኮ አትገቢም፣ ምንም ነገር ውስጥ አትገቢም። ግን እውነታውን አትደብቂኝ፣ የሆነውን ሁሉ ንገሪኝ ባክሽ። ምን ደበቅኩ? ምንም አልደብቅም። እውነት እውነት። ረጅም ዓመት ወደኋላ ልመልስሽ። የመላሽና የምዩ ሰርግ ቀን ማታ ታስታውሻለሽ? አዎ።
አስተውሳለሁ። ሙሽራው ወንድም የመላሽ ምዩ ጋር አላደረም ነበር ማለት ሚዚዎቹ አስገብተውት ሁሉም አባዬ ጋር መተው ሲጨፍሩ እሱ ግን በዛ ጨለማ ከጫጉላ ቤት ወጥቶ ውጭ አደረ። የት? እንዴት ማለት እኔ ስለዚህ ነገር ምንም ማለቅ ታውቂያለሽ። በደም ባደርገሽ ታውቂያለሽ። በዚህ ጉዳይ ላይ ከተንም ደጋግም የጠየቀያት ነበር ግን ልትመልስልኝ ፈቃደኛ አልሆነችም። ጭራሽ ይባስ ብላ ጠምዳ ያዘች። አንቺም እናትሽም ስለዚህ ጉዳይ በደንብ ታውቃላችሁ። ብናውቅ ባናውቅ ዘራፍሽል ገደል። አንተ ምን ቤት ነህ? አሁን የጠጣህበትን ከፍለ ከቤቴ ውልቅ ብለውት ውጣ ይሃል። ምልቶኝ መጣሽ? የነበር ምክክራችን የሷ ጉዳይ ነው እንዴ? ሲያበር ያመጣኝ ምን ነው? ደናም አይደለች? ለጥናቱ የሚያስፈልጉን ሰዎች መጀመሪያ ላይ ላገኛቸው ብላ እንደች አላልኩም? ግዴለሽ የሆነማ የተንታታ ነገር አለ ይመስለኛል። ኮንትራክት መኪና ፈልግና አባዬ ጋር አሁኑኑ ጠብቀኝ፣ አዲስ አበባ እንሄዳለን። ደና አፎይ ብዬ በተቀመጥኩበት ምን አለበት ሰላሜን ባትነሱት? ሰላሜን ባትነሱት